ሰላም ሰላም ጤና ይስጥልኝ እንዴት ናችሁ ውድ ቤተሰቦቼ እንኳን በሰላም መጣችሁ ወደ ዘመናዊት ዛሬም በጣም ቆንጆ ሆነ በጣም ለብዙዎቻችን የሚጠቅም ቪዲዮ ይዤላችሁ የመጣሁት ላያችሁት ጸጉራችን ብዙ ጊዜ ብንንከባከበው ብቻ አንዳንድ ወቅቶች አሉ ጸጉራችን የሚነቃቀልበትና ጸጉራችን የሚጎዳበት ጊዜ ጸጉርሽ መነቃቀል ከጀመረ ስታበጥሪ በጣም እየወጣ እንደሆነ ኖቲስ ምታረጊ ከሆነ እንዲሁም ደግሞ ባኛው ቤት ስትገቢ ስትታጠቢ ጸጉርሽን ስትታጠቢ ተነቃቅሎ ምታይ ከሆነ እነዚህ ነገሮች ብታደርጊ ጸጉርሽን ትታደጊዋለሽ ወይም ደግሞ ጸጉርሽ በጣምም እንዳይነቃቀልና ራሱን ቶሎ እንዲያገግም ታደርጊዋለሽ ማለት ነው። ከማቃቸው ነጥቦች ናቸው ያጋራኋችሁ እናንተ የምታውቁት ደግሞ ካለ እንደተለመደው ኮሜንት ላይ ጻፉልን ሁላችንም እንማማርበታለን። እስከመጨረሻ አብራችሁኝ ሁኑ መልካም ቆይታ ይሁንላችሁ። ቤተሰቦቼ እንግዲህ የመጀመሪያውና አንደኛ ነጥብ ያደረኩት በጣም ብዙዎቻችን የተሳሳተ አመለካከት ያለንን ነገር ነው። በቅርቡ ዘመናዊት የቴሌግራም ግሩፕ አለን ብዙዎቻችሁ ተቀላቅላችኋል ወደ 1000 ምናምን እንሆናለን እዛ ውስጥ እናወራለን። ብዙ ጊዜ ጥያቄ ሲኖራችሁ መታችሁ ትጠይቁኛላችሁ ሲመቸኝ እኔም መጥቼ እመልሳለሁ። አንዳንዴ ደግሞ እርስ በርስ እዛው የምትወያዩበት ቦታ ነው እና አንድ ጥያቄ ደረሰኝ ማለት ነው እና ምን ላድርገው ብላ ነው የጠየቀችኝ እሷ። እንግዲህ ያው እዚህ ጋር ያካተትኩበት ምክንያት ብዙዎቻችን ስለምንማርበት በማለት ነው እና ጸጉርባ በተለይ ደግሞ ዊግ ተጨምሮበት የምንሰራው ሹሩባ ለጸጉራችን በጣም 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 ጠር የሆነ ነገር ብዙ ጊዜ ግን እኛ ሴቶች የምንጠቀመው በተለምዶም እንግዲህ ሹሩባ ያሳድጋል ሹሩባ ቆንጆ ነው በሚል የተነሳ በብዛት እንጠቀመዋለን እና በተለይ ደግሞ ጸጉራችሁ እየተነቃቀለ እንደሆነ አውቃችሁ ጸጉሬን ለማዳን ሹሩባ መሰራት አለብኝ ብላችሁ ለምታስቡ እህቶቼ ነው ይህንን የምነግራችሁ። መቼም መሞከር የሌለባችሁ ነገር ነው። ጸጉራችሁ ኦልሬዲ እየተነቃቀለ ሆኖ ይህንን ሹሩባ በብዛት በዊግ ተደርጎ የሚሰራው አይነት ሹሩባዎች የምትጠቀሙ ከሆነ ጸጉራችሁን ይነቃቀልባችኋል ማለት ነው። የባሰ ጸጉራችሁ አንድ ፍሬ ነው የሚሆነው እና ሹሩባ ብዙ ጊዜ ጸጉር ያሳድጋል፣ በትክክል ያሳድጋል። ነገር ግን እንደነዚያ አይነት ሹሩባዎች ሳይሆኑ በራሳችሁ ጸጉራችሁን ብቻ በመጠቀም የምትሰሩት እና ሹሩባውን ራሱ ስትሰሩት ቅባት በደንብ ያለው በየጊዜው በተለይ ማታ ማታ ላይ ቅባት እየቀባችሁ ዘለላው ራሱ ድርቅ እንዳይልባችሁ በየጊዜው ቅባት እያደረጋችሁ ካልሆነ ጸጉራችሁን ውልቅልቅ አድርጎ አንድ ፍሬ ነው የሚያደርግባችሁ እና መቼም ጸጉራችሁ እየተነቃቀለ በተለይ እያወቃችሁት ከመሰራታችሁ በፊት ጸጉሬ በጣም ተጎድቷል ብላችሁ ሹሩባ መሰራት የለባችሁ ማለት ነው። በተለይ ደግሞ ዊክ ተደርጎ የሚሰራው ሹሩባ። ለዚህ መፍትሄው ምንድን ነው ካላችሁኝ ሹሩባውን ስትሰሩት ራሱ ዊግ የሌለው የራሳችሁን ጸጉር በማድረግ በተለይ ደግሞ በየጊዜው አትሊስት በሁለት ቀን ወይም በአንድ ቀን እየፈታችሁ የምታድሱት አይነት ሹሩባ ከሆነ ነው ጸጉራችሁን የሚያሳድግላችሁ። በዛ ላይ ደግሞ ስትሰሩት ቅባት በደንብ እየቀባችሁ ንጽህናውን እየጠበቃችሁ አንዳንድ ሴቶች ሲሰሩ ሹሩባ ያንንም ያልኳችሁን እስከ 15 ቀን አንድ ወር ሁሉ የሚያቆዩ ሴቶች አሉ እና ይሄ ደግሞ ጸጉር የሚያሳድግ ይመስላችኋል? ኖ አያሳድግም። አንዳንዴ እንደሆነም ሹሩባው የተሰራው እየወረደ እየወረደ ሲመጣ ጸጉር ያደገ ይመስለናል እንደዚህ ልቅቅ ያለው ቦታ፣ ግን እንደዛ አይደለም። ጸጉራችን ኦፍኮርስ በየጊዜው ያድጋል። ሹሩባ ተሰራ ነውም አልተሰራ ነውም ራሱን እያደሰ ነው የሚመጣው። ነገር ግን ጸጉራችንን ይበጣጥስብናል እና መቼም ማድረግ የሌለብን ነገር ነው። ሌላው ደግሞ ጸጉር ሲነቃቀል ወይ ጸጉራችን የሆነ ነገር ዳሜጅ ሲደርስበት ቅባቶችን ፈልጎ መቀባት፣ በተለይ ደግሞ ለእኛ ይስማማን አይስማማን የማናቀውን ጸጉር ያሳድጋል ወይም ደግሞ ጸጉር መበጣጠስ ያስቆማል ተብለው የሚታሽገው የሚሸጡ ነገሮችን ዝም ብሎ መሞከር በጣም መጥፎ ነገር ነው። በብዛት ብዙዎቻችን የሚስማማን እና የማይስማማን ቅባቶች አሉ። በተለይ ደግሞ አሁን ሽታ ያላቸው ቅባቶች ስትጠቀሙ በጣም ተጠንቀቁ። ጸጉራችሁን ሳይሆን የምትጎዱት የጸጉራችሁ ቆዳ። ብዙ ጊዜ ፊታችሁ ራሱ የማይስማማውን ነገር ለጸጉራችሁ ቆዳ አትስጡት።
የባሰ ጸጉራችሁ እየተነቀለ እንዲወልቅ ነው የሚያደርገውና የሚስማማችሁን ሁሌ የማታውቁትን አዲስ ነገር ኢንትሮዲውስ አታድርጉት። በተለይ ጸጉራችሁ ሲነቃ እየተነቃቀለ መሆኑን ካወቃችሁ። ስለዚህ ምንድነው ማድረግ ያለብን ካላችሁ፣ መጀመሪያ ማድረግ ያለብን የሚስማማንን ቅባት ለይቶ ማወቅ ነው። በተለይ ደግሞ መነቃቀል ከጀመረ በፊት ሳይሆን መነቃቀል ሳይጀምር የሚስማማ የጸጉር ቅባት ምን ነበር ብለን ራሳችንን መጠየቅ አለብን። ለሁሉም ሰው የምመክረው አይነት ቅባት የአልመንድ እና የአርገን ኦይል በጣም ያሁን እዚህ ጋር ሳሳያችሁ፣ ይሄውን ለጸጉር እድገት የሚጠቅም ነው። የተለያዩ ቅባቶችን አንድ ላይ ተቀላቅሎ የሚሸጥ ነው ማለት ነው። ቤታችሁ ራሱ ቀላቅላችሁ ማረግ ትችላላችሁ። ኦሬዲ ግን የተሰራን ነገር መግዛት ትችላላችሁ። እነዚህ ነገሮች በጣም ከባድ ወይም ደግሞ መጥፎ የሚያደርጋቸው ምክንያት በውስጡ የማይስማማችሁ ቅባት ሊኖር ይችላል። ስለዚህ በእንደዚህ አይነት ጊዜ በጣም ጸጉራችሁ ሴንሲቲቭ በሆነበት ጊዜ እንደነዚህ አይነት ነገሮችን መሞከሪያ ጊዜ ስላልሆነ በጣም ተጠንቅቃችሁ ቅባቱ ሽታ የሌለው እንዳልኳችሁ እንደ አርገን እንደ አልመንድ አይነት ነገሮችን እያደረጋችሁ ጸጉራችሁን ትሪት ማድረግ አለባችሁ። እንደገና ደግሞ ዝም ብሎ መቀባት ብቻ ሳይሆን እንደ ሆት ኦይል ማድረግ፣ ቅባቱን ሞቅ ማድረግ እና በንጹህ እንትን ቆዳችሁ ላይ እነዚህን ቅባቶች መጠቀም ትችላላችሁ። ባይዘወይ ሳትታጠቧቸው ራሱ ጸጉራችሁ ላይ ማቆየት የምትችሏቸው አይነት ቅባቶች ናቸው እና እንደነዚህ አይነት ነገር ግን የምትጠቀሙ ከሆነ ሽታ ስላላቸው ብዙ ነገር ስላላቸው በየጊዜው መታጠብ ይጠይቅባቸዋል ማለት ነው። ያንን ስትታጠቡ ደግሞ ሻምፖን፣ ኮንዲሽነርም ሳሙናም ሆነ የምትጠቀሙት ያንን በድግግሞች ስትጠቀሙበት የባሰ ጸጉራችሁን እየነቀላችሁ ትሄዳላችሁ ማለት ነው። ስለዚህ እንደነዚህ አይነት ነገርም ስትጠቀሙ በጣም ጥንቃቄ ያስፈልገዋል። ሌላው ደግሞ ጸጉራችን እየተነቀለ መሆኑን ካወቅን መጠቀም ከሌሉብን ነገሮች አንዱ ደግሞ ልክ እንደነዚህ ስታይሊንግ ኤጅ ኤጅ ኮንትሮል የሚባሉ እንደ ጄል ነገሮች አሉ ማለት ነው። ይሄኛው አሁን አልኮል ፍሪ ቢሆንም ነገር ግን አሉ። ሌላ ጸጉራችን በሙሉ ጄል አድርገን ፍሪዝ ለማድረግ ወይ ደግሞ እዛው ለጥ እንዳለ የምንጠቀምባቸው ነገሮች አሉ እና ጸጉርሽ ግን እየተነቀለ መሆኑ ካወቅሽ እነዚህ ነገሮች ኮምፕሊትሊ ማቆም አለብሽ ማለት ነው። ጸጉርሽ ራሱን እንዲያገግም ወደ ነበረበት ቦታ እንዲመለስ የምትፈልጊ ከሆነ የባሰ የሚጫኑትን ነገር የጸጉርሽን ቴክስቸር የሚለውጡ ነገሮችን ማድረግ ማቆም አለብሽ። የበለጠ እንዲነቃቀል ያደርጉሻል። በተለይ ደግሞ ከፊት ከፊት የሚበጣጠስ ጸጉር የተበጣጠሰ ጸጉር ካለሽ እንደነዚህ አይነት ነገሮችን ሳይሆን በተፈጥሮ ራሱ ጸጉርሽ ለጥ እንዲል ማድረጊያ ነገሮች አንደኛውም ደግሞ ይሄው ነው ማለት ነው እና እንትን ፍሌክሲድ ወይም ደግሞ እኛ ተልባ የምንለው ማለት ነው የተልባ ጄል በማድረግ እንዲሁም ደግሞ የሬት ጄሉን በማውጣት በቅባት በመቀላቀል ልክ እንደ ጄል አድርገሽ ጸጉርሽን ለጥ ማድረግ ትችያለሽ። በዛ ላይ ደግሞ እንዲያዝልሽ ከመርዳት የበለጠ ደግሞ የራሱ ንጥረ ነገሮች አሉት ጸጉርሽ ላይ የሚጠቅም ነገር ስላሉት ሁለት ጥቅም ነው የምታገኘው ማለት ነው እና እንደነዚህ አይነት ነገሮችን ግን መጠቀም ጸጉርሽ የበለጠ እንዲነቀልና እንዲበላሽ ከሚያደርጉ ነገሮች ስለሆኑ በጣም መጠንቀቅ አለብሽ። ሌላው በጣም ብዙዎቻችን መጠንቀቅ አለብን ብዬ የማስበው ነገር ይሄ ነው ማለት ነው። ጸጉራችን እየተነቃቀለም ቢሆንም ባይሆንም ይሄ ጥንቃቄ በጣም ያስፈልጋል። ነገር ግን ዛሬ አሁን ያው ቪዲዮ ስለ መነቃቀል ስለሆነ በዚሁ አጋጣሚ ይሄንን ማስገባት ፈልጋለሁ። የምንጠቀምባቸው ማበጠሪያዎች የግላችን ብቻ ሊሆኑ ይገባሉ። ለምንድን ነው ጸጉርሽ የተነቃቀለው? ያም መንስኤው ሊሆን ይችላል እና መፍትሄው የሚሆነው እንግዲህ ማበጠሪያዎችሽን ለራስሽ ለብቻሽ ብቻ መለየት አለብሽ። ቤተሰብ ስንሆን ብዙ ጊዜ የአንዱን መጠቀም እንትን እንላለን። ነገር ግን ለአንዱ ጸጉር ላይ ያለው ፈንገስ ወይም ደግሞ የተለያዩ ነገሮች ወደ እኛ እንዲተላለፍ እናደርጋለን። ያ ሰው ጸጉሩ በጣም ቻይ ሊሆን ይችላል፣ ላይጎዳበት ይችላል። አንቺ ግን ስታደርጊ ጸጉርሽ ላይ ጸጉርሽን እየነቃቀለው ሊሆን ስለሚችል አንዱ መፍትሄ ማበጠሪያዎችሽን የራስሽ ማድረግ አለብሽ ማለት ነው። ሌላው ደግሞ ካበጠርን በኋላ ሁሌም ልክ እንደ ማስታወስ ያለብን ነገር ውስጡ ያሉትን ጸጉሮች ሰብስበን ማውጣት አለብን ማለት ነው እና ይህንን እንደዚህ አድርገን ስብስብ አድርገን ማውጣት። ብዙ ጊዜ ግን ስናወጣ እዚህ ውስጥ የሚቀሩ ነገሮች አሉ። እነዚህ ራሱ ጸጉራችን ተመልሶ እንዲነቃቀል ከሚያደርጉት ነገሮች አንዱ ነው እና ሁሌም ማበጠሪያዎቻችንን
ዲስኢንፌክት ማድረግ አለብን። ያ እንደዛ ደግሞ እናደርገው በደንብ በሙቅ ውሃ መዘፍዘፍ እንትኖች ሳሙና ማድረግ እና ዝፍዝፍ አድርገን በደንብ ጥብ አድርገን ማውጣት አለብን። አትሊስት በ15 ቀን አንዴ ወይ ደግሞ በወር አንዴ ብታጸጁ በጣም ጥሩ ነው። ጸጉርሽም ትታደጊዋለሽ። ጸጉርሽም እንዳይነቃቀል ከሚያደርጉ ነገሮች አንዱ ነው እና ይህም በጣም በጣም ወሳኝ ነው። እንግዲህ ሌላው ደግሞ በጣም ብዙዎቻችን ልንጠነቀቅ ይገባል ብዬ የማስበው ጸጉራችን እየተነቃቀለ መሆኑን ካወቅን ምን አይነት ፎጣ ነው የምንጠቀመው? የምትጠቀሚው ፎጣ ሲጀመር ለፀጉር ይሆናል ወይ? እንትን የተሰራበት ማቴሪያል ራሱ ለፀጉር የሚሆን ነው ወይ? ለገላ የተሰራ ነው ወይስ ለምንድን ነው የሚለውን በደንብ ካለብሽ መለወጥ ጥሩ ነው ብዬ አስባለሁኝ። እንደዛ መግዛት እንኳን ማትቺ ከሆነ በጣም ቀላል በኮተን የተሰሩ ቲሸርቶች አሉ እና እነዛን በማድረግ እንትንሽን ፀጉርሽን ማድረግ ትችያለሽ። እና በጣም ጥንቃቄ ያስፈልገዋል። ቅድም እንዳልኩት ደግሞ ማበጠሪያችንን ስንጠቀም ዲስኢንፌክት እንደምናደርገው ሁሉ ፎጣችንንም የምንጠቀምበት ለፀጉራችን የምንጠቀምበትንም ነገር ደግሞ አልፎ አልፎ በሙቅ ውሃ በደንብ ንጹህ እንዲሆን ማድረግ አለብን። ዝም ብሎ ለቅለቅ አድርጎ በቀዝቃዛ ውሃ ብቻ ማውጣት ሳይሆን አልፎ አልፎ በደንብ እንደዚህ ውስጡ እላዩ ላይ ፈንገስ እንዳይኖርበት ተመልሶ ታጠብን ብለን መልሰን ደግሞ ፎጣችን በምንጠቀምበት ጊዜ እንዳይተላለፍ ያደርጋል እና እንዲሁም ደግሞ ፎጣችን የግላችን ማድረጉ የፈለገ ልጆቻችን ቢሆን የምናውቀው ቤተሰብ ቢሆንም ነገር ግን እርስ በርስ ስንቀባበለው የባሰ ሌላ ነገር ሊያመጣብን ስለሚችል አንድ ፎጣ ለራስ ለግልሽ ማድረግ አለብሽ። እንዲሁም ደግሞ ለፀጉርሽ ብቻ ብለሽ ለይተሽ የምታስቀምጩ ፎጣም ሊኖር ይገባል ማለት ነው እና እዚህም ላይ በጣም ጥንቃቄ ይፈልጋል። ሌላው እንግዲህ ፀጉራችን እየተነቃቀለ መሆኑን ካወቅን ሌላ ማድረግ ያለብን ነገር የሚስማማንን ፍራፍሬ ወይም እንትኖች ስንጠቀም አሁን ውህዶች ስንጠቀም ለእኔ የሰራልኝ ለአንድ ሰው ላይሰራ ይችላል እና የሚስማማንን ለይተን ማወቅ አለብን እና የፈለገ ለአንድ ሰው ጥሩ ቢሆንም ለእኛ ላይስማማን ስለሚችል በዛ ሰዓት በጣም ብዙ ሪስክ መውሰድ ስለማንችል ብዙም ሳይድ ኢፌክት የሌላቸውን ብዙ ጊዜ ስንበላቸው ምንም የማያደርጉንን ቀለል ቀለል ያሉ ውህዶችን በመጠቀም ፀጉራችንን ማደስ አለብን ማለት ነው። በተለይ ደግሞ አሁን እዚች ጋር ማስገባት የምፈልገው ፕሮቲን ትሪትመንት በጣም ጥሩ ነው። ፀጉራችን በተለይ ሲነቃቀል ብዛት እንዲያመጣ ምናምን ያንን እንጠቀማለን። ነገር ግን ፕሮቲን ራሱ ሲበዛ የበለጠ ፀጉር የማድረቅ እና ፀጉር እንዲነቃቀልም መንስኤ ሊሆን ስለሚችል ሁሉ ነገር ባላንስ ባደረገ ነገር መሆን አለበት። እንደገና ደግሞ ብዙዎቻችን የምናስበው እዛ አንድ ሳምንት ወይ ሁለት ሳምንት ከተንከባከብኩት ነገሮች ሁሉ ቶሎ መለወጥ አለብን ብለን የምናስበው እና ጊዜ መስጠት አለብን። እንትናችን ተፈጥሮ ሲስተማችን ራሱን አድሶ ጥሩ ሂደት እንዲፈጥርልን ትንሽ ጋፕ ልንሰጠው ይገባል። እስከ 2 ወርም ሊሄድ ይችላል፣ 3 ወርም ሊሆን ይችላል። በተከታታይ ኮንሲስታንት ሆነን እነዚህን ነገሮች ካደረግን ግን ፀጉራችንን ወደ ነበረበት ቦታ መመለስ እንችላለን ማለት ነው እና አሁን እዚህ ቪዲዮ ላይ እንግዲህ ያካተትኩላችሁ መንስኤውን አይደለም። መንስኤ በጣም ብዙ መንስኤ አለ። ፀጉራችን የሚነቃቀልበት ነገር ኬሚካል አድርገንበት ሊሆን ይችላል፣ ጭንቀት ሊኖርብን ይችላል፣ የምንወስደው መድኃኒት ሊኖር ይችላል፣ የሆርሞን ችግር ሊሆን ይችላል። እንዲሁም ደግሞ በእድሜ የሚመጣ በውስጣችን በተፈጥሮ የሚመጣብንም ነገር ይሆናል፣ በዘር የሚመጣ ይሆናል። ብዙዎቻችን የማናውቀው ነገር አለ እና ያንን በደንብ ዶክተር በማማከር ከእናንተ በላይ ከሆነ ዶክተር በማማከር መንስኤውን ማወቅና ጥንቃቄውን ማድረግ ጥሩ ነው ማለት ነው እና እነዚህ ቀለል ቀለል ያሉ የሚመስሉን ነገር ግን በጣም ወሳኝ የሆኑ ነገሮችን ነው እዚህ ጋር ያካተትኩት። ጥሩ ኢንፎርሜሽን እንዳገኛችሁበት ገምታለሁኝ። እኔም እነዚህን ካወቅኩ በኋላ ለራሴ የማደርጋቸው ነገሮች ናቸው ወደ እናንተ ያመጣሁት። እንግዲህ እንደተለመደው አስተያየት ካላችሁ ጻፉልኝ። በጣም አመሰግናለሁ አብራችሁኝ ስለነበራችሁ። በሌላ ቪዲዮ ደግሞ እንደዚህ ጠቃሚ ነገር ይዤላችሁ እስከምመጣ በዚሁ ይለያችኋለሁ። ደህና ሰንብቱልኝ። ወዳችኋለሁ ቤተሰቦቼ። ቻው።